እንዳጋጣሚ ሆኖ አንደኛው ስብሰባ ላይ ነው ከጎን የተቀመጠው የነበረው የነሱ የብሔራዊ የፓርክ ቦርድ ኃላፊ ነበር እና ስለ አረንጓዴ ልማታቸው ስለሚያደርጉት ነገሮች ያጋራኝ ይያለ አሁን ያልሹ ከኤርፖርት ወደ ከተማ የሚሄዱበት መንገድ በችግኝ ደረጃ የዛሬ 40 ዓመት ነው የተከሏቸው እነዛ ሳፎችን መሃል ላይና ከግራና ቀኝ ያሉት ናሱን ሰማ እኔም ራሱ የፈጠረብኝ የነበረው እንግዲህ እኛ ቆሁን 6ኛ አመት ላይ ነን አረንጓዴ አሻራን በተመለከተ ሰውን ሞቢላይዝ ያደረገን ከዛሬ 40 አመት በኋላ ምልት መስል ትችላለች እጂ ሀገር እና ውበትን ከመፍጠር ብቻ ሳይሆን የነሱ ደግሞ የበለጠ እኔን ያስደመመኝ የነበረው ውበትን ፓኬጅ አድርገው የገቢ ምንጭ ማድረግ መቻላቸውን ማለት ነው ስለዚህ ለኤስቴቲክ ፕሌዠሩ ብቻ ሳይሆን ያንን ነገር እንዴት ሰውን እንስብበታለን ብለው አሁን በ2019 ብቻ በነበረ ዳታ ከነሱ ማህበረሰብ ፖፑሌሽን 3 ጥፍ ነው መጥቶ ሲጎበኛቸው የነበረው ማለት ነው እንግዲህ ያቺና አናሳደሴትና ያ ነገር ስሰማ እኔ ራሴ በጣም ቁጭት ይፈጥርብኛል ምክንያቱም እኛ ሂስቶሪም አለን እነሱም ራሳቸው የሚያሰክሩልን ሂስቶሪ አለን ካልቸር አለን ናቹራል ኤንዳውመንት አሉና እነሱን ነገሮች እንዴት ነው መንቀይረው የሚለውን ቁጭት በጣም ይፈጥራል አቶ አህመድ አንተ ጋር ምትላቸው ነገሮች እንዳሉ ሆኖ ግን I also want to hear from you ከነሱ ኢኮኖሚያቸውን የገነቡበት መንገድ ምን ልንማር እንችላለን ብልጽግናን ቀጣይነት ባለው መልኩ ለማረጋጋትና ለዛ የሚሆን ዘላቂነት ያለው የሀብት ፈጠራ የሄዱበት መንገድ በጣም ብዙ ምንማረው ነገር አለ አንደኛ ቪዥነሪ ሊደር ነበራቸው ለኢንቨስትመንት እና ለእድገት የሚመች ፖሊሲ አውጥተዋል የረጅም ጊዜ ራዕይ ነበራቸው ለኢንቨስትመንት ምቹ የሆኑ ፖሊሲዎች ነበሯቸው ስለዚህ የአመራሩ ለዛ ኮሚትድ ሆኖ አንድ አመራር ለቀጣይ አመራር ያስረከበ የቀድሞ አመራር ደግሞ ለነበረ አዲሱ አመራር አማካሪ ሆኖ ጭምር እየሰራ ሲኒየር ሚኒስተር የሚባል ሲያሜ ማላቸው ለቀድሞ አመራር የሚሰጥትና ዘላቂነት ያለው ቅብብሎሻሉ አመራር መስጠት ይችላል ወይስ ከፍተኛ ሆነ ሊደርሺፕ ኮሚትመንት ያለበት ለከኛ ሀገር አሁን በደም የተሰራበት ያለው ክቡር ጠቅላይ ሚኒስትራችን የጀመሩት ማለት ነው ፖሊሲ ኮንሲስተንሲ ያላቸው እንደገና ሀብትን ፈጥረው ሀብትን ለማስተዳደር ሄዱበት መንገድ በጣም እንማርበት ነገር አለ ለምሳሌ አሁን የመንግስት የልማት ድርጅቶቻቸውን ቴማሴክ የሚባል ኢንቨስትመንት ሆልዲንግ ኩባንያ ቆቆመው ትርፋማ ኮምፒቲቲቭ በገበያ ህግ የሚመራ ሀገራቸው ውስጥ ብቻ አይደለም በዓለም ደረጃ ተወዳዳሪ የሆኑ ከፍተኛ አቅም ያላቸው የመንግስት የልማት ድርጅቶችን ፈጥረዋል ሌላ ደግሞ የኢንቨስትመንት ዊንግን ፈጥረዋል ሲንጋፖር ኢንቨስትመንት ኮርፖሬሽን የሚሉት ማለት ነው እሱ በየአመቱ ሰርፕለስ ላላቸው ወጪያቸው ከገቢያቸው በታች ስለሆነ ሰርፕለሱን ወደዛ እየወሰዱት የሀገር ውስጥ ኢንቨስት ማድረጉን እንዳለ ሆኖ ከሀገራቸው ውጪም ኢንቨስት ያደርጋሉ ሀብትን ማፍራት ማለት ነው ስለዚህ እነሱ አሁን የደረሱበት ደረጃ ከፍተኛ የሆነ ሪዘርቭ አላቸው በሁለቱ ተቋሞቻቸው ያላቸው የሪዘርቭ መጠን ኦልሞስት ወደ ትሪሊየን የሚጠጋ አካባቢ ነው በሲግኒፊካንት ሃንድረድስ ኦፍ ቢሊየንስ ነው ያፈሩትና ለቀጣይ ጄኔሬሽን ሪዘርቭ ያስቀምጣሉ ሪዘርቭ ላይ ደግሞ የመወሰን ስልጣን የጋራ አድርገውታል መንግስት ብቻ ሳይሆን ፕሬዝዳንቱም ሰይ እንዲኖር አድርገውታል ስለዚህ ለቀጣይ የሲንጋፖር ትውልድ ጭምር አሁኑኑ ሴቭ አድርገው ይቆጥባሉ ማለት ነው ስለዚህ ዘላቂነት ያለው የሀብት ፈጠራ ብለን ባለፈው ሁለት አመት በስልጣና መልክ በአብዛኛው ለተለያየ አመራር ሲሰጠው የነበረው ምን ያህል ትክክለኛ መሆናችን የሚያሳይ ነው የኢትዮጵያ ኢንቨስትመንት ሆልዲንግ አቋቁመን የመንግስት የልማት ድርጅቶቻችን ተወዳዳሪ ትርፋማ እንዲሆኑ ለማድረግ የጀመርነው ነገርና ወደ ሀገራችን ኢንቨስትመንት ለመሳብ ይሄ እንደ ኢንቨስትመንት ፕላትፎርም እንዲያገለግል ያቋቋምነው ምን ያህል ትክክለኛ መሆኑን የሚያሳይ ነውና ከነሱ ጋርም ስናወራ ይሄን ሼር ስናደርግ ነው የነበረው ሌላ ደግሞ እኛ ከነሱ በላይ ከፍተኛ መነሻ አቅም አለን አንደኛ ነባር ሀገር ነው የራሱ ሲቪላይዜሽናል ሂስትሪ ያለው ሀገር ነው የጋራ ማንነትም ርሾ ሊሆን የሚችል አለ ጠንካራ ይሆን በደም ከተሰራበት ሊያድግ የሚችል ማለት ነው ስለዚህ ሰፊ ቆዳ ስፋት ያለው ሀገር ነው በጣም ብዙ ህዝብ ቁጥር ያለው ሀገር ነው ከብዙ ሀገሮች ጋር እንጎራበታለን ያለንበትም ቀጠና ስትራቴጂክ ኢምፖርታንሱ ልክ እንደ ሲንጋፖር ኢምፖርታንት ነው በጣምና ስለዚህ በአመራር ኮሚትመንት ፖሊሲዎቻችንን በትክክል በመተግበር በተለይ አሁን የጀመርናቸው ስራዎችን አጠናክረን ከቀጠልና በአመራር ቅብብሎሽ ያለ ኢንተራፕሽን ለ20 30 አመት በደንብ ካስቀጠልን ምንም ጥርጥር የለውም ከዓለም ግዙፍ ኢኮኖሚዎች አንዱ ኢትዮጵያ ትሆናለች ማለት ነው የባለፈው 6 አመት ጉዞም ያሳየው ቢያንስ በሪጅናችን አሁን የኢኮኖሚ መጠናችን ከሁሉም ትልቅ ነው እንደውም ተደምሮ ጭምር ተነጻጻሪ ነው የኛ ማለት ነው ስለዚህ ይሄ ነው አሁን ለምሳሌ የኢንዱስትሪ ፓርክ ላይ ብዙ ሰርተናል አሁን ደግሞ ፍሪ ኢኮኖሚክ ዞን መስርተናል ይሄም ደግሞ ከነሱም
የተማርንበት ነገር አለ። ፍሪ ዞኖቹ ሎኬሽን አድቫንቴጁን በመጠቀም በአንድ ጂኦግራፊ ሁሉም አይነት የሎጂስቲክስ የንግድ የቫልዩ አዲሽን የኢንዱስትሪ አቅም አንድ ላይ አርገን ኢንቨስተሮች ከውጭ መጥተው በደንብ ኢትዮጵያ ማገልገል እንዲችሉ የማድረግና የሀገር ውስጥ ባለሀብቶችን ይሄን እንዲጠቀሙ ማድረግ የጀመረው ነገር በጣም በጣም ትክክለኛ መሆናችን የሚያሳይ ነው። ግሪን ሌጋሲ ላይ የጀመርነው በጣም ትክክለኛ መሆናችን የሚያሳይ ነው። በአዲስ አበባ የጀመርነው በአንዳንድ ክልል ቦታዎች ላይ የጀመርነው የግሪን ሌጋሲ ብቻም ሳይሆን የቱሪዝም አሴት የመፍጠር ስራችን በጣም ትክክለኛ መሆኑ የሚያሳይ ነው። አሁን በተለይ አግሬሲቭ መሆን ያለብን አንዱ የከተሞች ላይ የምናደርገው ስራ ነው። አንዱ ትልቁ ኢንስፓይሬሽን የሚሆነው ከተማርነው ምንድን ነው የክልል ከተሞችና ሌሎች ትላልቅ ከተሞችን ዴሊበሬትሊ እያገዝን ሁሉም በዚህ ሞዴል እርሾ ለመትከል ቢሞክሩ በተለያዩ የሀገሪቱ አካባቢዎች ላይ ትልቅ አቅም እየፈጠርን መንገንባት የምንችልበት ሁኔታ ነው ያለው። ለዚህ የሚያስችል በጣም ብዙ ሀብት ነው ያለን። በሁሉም ኢትዮጵያ አካባቢ የሚያስደምም ትልቅ ተፈጥሮ ሀብት አለን እና ይህን በስራ በኮሚትመንት በአመራር ውጤት በጣም ብዙ ነው የምንሰራው። በተለይ ደግሞ አሁን የጀመርነው የኢኮኖሚ ሪፎርም አስቀጥለን ኢኮኖሚያችንን ሞር ኦፕን አድርገን ኢንቨስትመንት ለመሳብ የምንሰራው ስራ፣ የማክሮ ኢኮኖሚ ላይ ያሉ ቻለንጆችን ለመፍታት የምናደርገው ስራ፣ በተለይ ለኢንቨስትመንት ምቹ የሆነ ማክሮ ኢኮኖሚክ ኢንቫይሮንመንት ለመፍጠር ቀጣይ የምንሰራቸው ስራዎች አገራችንን ወደ ከፍተኛ የኢንቨስትመንት ዴስቲኔሽን የመቀየር አቅማችን በጣም ከፍተኛ ነው። አንደኛ በራሳችን ትልቅ ገበያ አለን። ቀጠናውን በሙሉ ማገልገል እንችላለን። የአፍሪካ ህብረት መቀመጫ ነን። ትልቅ አየር መንገድ አለን። ታሪካዊ እሴቶቻችንን በጣም ትልቅ ናቸው። ስለዚህ አሁን የጀመርነውን ስራ በከፍተኛ አመራር ኮሚትመንት እንደተባለው አንድ አመራር ብቻ ሳይሆን ቲም ህዝቡንም ደግሞ ወደዚህ ደረጃ ማምጣት በጣም የምንችላቸው ናቸው እና በጣም ትልቅ ተስፋ የጫረና የጀመርናቸውን ስራዎች ጨከን ብለን ኮንሲስተንት በሆነ የአመራር ኮንቲኒቲ ፖሊሲ ኮንቲኒቲ ህዝቡንም አንድነት ማምጣትና አረጋግጠን ወደዚህ ደረጃ የማሰለፉ ጉዳይ ብዙ መስራት አለብን። ስለዚህ እኔ በጣም ብዙ ተስፋ የጫረና ስንሰራቸው የነበሩ የኢኮኖሚ ሪፎርሞች እና የኢኮኖሚክ ኢንቨስትመንቶች በጣም ትክክለኛ የሆኑና ይህንን አጠናክረን በመቀጠል ብቻ ነው ሀገራችንን ዘላቂ ብልጽግና የምናረጋግጠው፣ ጠንካራ ሀገር የምንመሰርተው፣ የጋራ ማንነት የምንፈጥረው እና ከዚህ የምንወጣ የሚለውን ለማንሳት ነው። አመሰግናለሁ። እዚህ ላይ አቶ አህመድ ለአንድ ሲያቀጠሚ ብዙ ጊዜ በዚህ በኢኮኖሚ እድገት ላይ የመነሻው ልልህ ከፍ ያለ ሲሆን የተሻለ የመነሳት እድል አለህ ይባላል። አሁን እንደ ሲንጋፖር አይነት ስናይ እነሱም ሲያነሱት የነበራቸውን ሀብት የነበሩበትን ሁኔታ ስናይና የዘለሉትን ዝላይ ስናይ ሰው ከምንም ነገር ተነስቶ መዝለል ይቻላል የሚለውን ነገር ቻችን ጠንካራ መሰረት አለን የሚላለኝ ህዝብ ቁጥራችን፣ ጂኦግራፊያችን፣ የተፈጥሮ ሀብታችን፣ ሎኬሽን አድቫንቴጃችን፣ አቅማችን ትልቅ ስለሆነ ይሄንን ወደ ብልጽግና መቀየርና ኮንሲስተንት የሆነውን ቅድም ያልኳቸው ነገሮች በደንብ ከሰራንበትና በዚህ ደረጃ በደንብ ጠንካራ መጓዝን ይጠይቃል። ስለዚህ ህዝባችንን በዚህ ዙሪያ ማሰለፍ፣ አመራሩ ለዚህ በጣም ኮሚትድ መሆን፣ ምሳሌ ሆኖ መስራት፣ ክሊን የሆነ የገቨርንመንት ሰርቪስ ዴሊቨሪ ማሻሻል ላይ አካውንታብሊቲ ማምጣት ላይ በጣም ሰርተን ውጤታማ መሆን እንችላለን። ባለፉት 6 ዓመታት የጀመርናቸው ስራዎች በጣም ትክክለኛ መሆናቸውን ያረጋገጠበት ነው ማለት ነው። እዛ ነጥብ ላይ አሁን አንዳንዱ ባልተኛ 120 ሚሊዮን ሀገር ጋር ከ6 ሚሊዮን ያነጻጽራሉ ብሎ የፌዝ ወግ ሊያወጋ ይችላል። The most important thing is ሀገራት ትንሽ መሆኑ ትልቅ እርስ በርሳቸው ምን በጎ መልካም ነገር ይማራሉ የሚለው ይመስለኛል ክሪቲካል። ስለዚህ የሊደርሺፕ ኮንቲኒቲውን መጣበታለሁኝ። ልንማር ከሆነ ከነሱ በእርግጥ የተለያዩ የፖለቲካ ፓርቲዎች እንደ መፈክርም እንደ ውዳሴም ሲናገሩ ነበር። ድህነትን መጠየፍ፣ ድህነትን ተለማምደነዋል። አር ዊ ኮምፈርታብል ዊዝ ዛት? አር ዊ ዲስቲንድ ቱ ሊቭ? ከድህነት ጋር እጣ ፋንታችን ነው የተበየነልን ነው ድህነት ወይስ ማራገፍ እንችላለን? ለኢትዮጵያ እና ለኢትዮጵያ ሕዝብ ይሄ ክሪቲካል ጥያቄ ይመስለኛል። ድህነትን ስናራግፍ ባህሪያችንም ያምራል። at least we own something ልንጠራበት ልንጠቀስበት የምንችል እንዴት ማራገፍ ይቻላል?
ለዚህ ቀደም ስራ ባልደረቦች እንደተናገሩት አንዱ leadership is critical በማንኛው የኮሪያንም የሲንጋፖርን ሌላ ኢመርጅ ያደረጉ ሀገሮችን የነሱን ትርከት and the entire narrative እድገታቸው leadership and leadership at every level critical ነው leadership ሁለተኛ ከህዝቡ ፍላጎት ከህዝቡ ጥያቄ አገሪቱ ካላት resource እና ምቃቅም የተነሳ policy draft ማድረግ ማስቀመጥ ነው እና በዲሲፕሊን መፈጸም ስለዚህ ይሄን ማድረግ ከተቻለ ድህነትን ማራገፍ ይችላል ጠንካራ አገርን መገንባት ይችላል and the other point is ቀደም እንደተባለው is very continuity ደግሞ ወሳኝ በየተወሰኑ አመት violent በሆነ የፖለቲካ ውደት ውስጥ እየተናጠ የሚቀያየር ስርዓት የምንገነባ ከሆነ continuity ነው ይህንን የተገነዘበ not only leadership elite ወይም ልሂቅ ኢትዮጵያ ያስፈልጋታል ባልተኛ ልሂቅ አይደለም ስትራቴጂክ እይታ ያለው ፋይዳ ያለው ነገር አስተዋጽኦ ማድረግ የሚችል የሚጨነቅ የሚጠበብ ኢትዮጵያን ማዕከል ያደረገ elite ያስፈልጋል ይሄ ሲሆን ጥሩ ሊደርሺፕ ማምጣት በየደረጃው ማለት not only and leadership ማየት አይደለም መሪያን በየደረጃው ጠንካራ ሊደርሺፕ ማፍራት ይቻላል ጠንካራ ሊደርሺፕ ያለው ብቻውን ሳይሆን ደግሞ discipline እንደሆነ I heard they mentioning cell discipline አፈጻጸማችን እዚህ ደረጃ ይደረስ ነው በdiscipline የተከናወነ በመሆኑ which is true ምክንያቱም ያንዳንዱ የልማት አንጓ የልማት ስራ በሙሉ ያለ discipline ሊፈጸም አይችልም ስለዚህ continuity is very essential አንደኛው ቅብብሎሻለሁ አዲስ ነገር አለ የማስቀጠልን ለcontinuity መደላደል ነው የሚሆነው ስለዚህ ይሄ ታላቅ አስተዋጽኦ እንዳደረገ ነው የምረዳው ሁለት ሹፌራችን ጆን ይባላል ከኔና ካንተ በኋላ ደግሞ ከንቲባ ዳነችም ነበሩ ሁለት ህንጻዎች ተመሳሳይ ናቸው ሁለቱም ያምራሉ አንዱ ከተገነባ አንድ አመት ነው ሁለተኛው ደግሞ ከተገነባ 10 አመት ነው የተኛው አዲስ የተኛው እንትል መሆኑና ማለየት አይቻለምና እነዚህ ህንጻዎች መቼ ነው የተሰሩት ይሄ ላስት ኢየር ነው የተሰራው ይሄኛው 10 አመት ነው ለምን ተመሳሰሉ ስለው there is a regulation city regulation 10 አመት ሲሞላው ህንጻ መታደስ አለበት can we draw a lesson from that እንዳቅማችን draw እናረግ እንችላለን ምናላት እነሱ ለህዝባቸው ይሁን ለጤንነቱ ከመጨነቅ የመጣ ሊሆን ይችላል then these are also some of the lessons that we can draw እናረጋቸው ዞሮ ዞሮ ግን ዋናው የመንግስት ፖሊሲ በጠንካራ ዲሲፕሊን ብሩ በሆነ ሊደርሺፕ ኮሌክቲቭ ሊደርሺፕ የሚመራ ከሆነ መድረስ ይቻላል ጥሪቱ አለ ሀብቱ አለ ፍላጎቱ አለ ዋናው ሁሉም ኮሌክቲቭሊ የኢትዮጵያ በታሪክ አጋጣሚ የኢትዮጵያን ሊደርሺፕ የወሰዱ ወይም ደግሞ ሊደርሺፕን ለመውሰድ የሚመኙ ሁሉ ማዕከል ማድረግ ያለባቸው ሀገራቸው ነው ኢትዮጵያ ነው ከዚህ ቪር ኦፍ የሚያደርጉ ከሆነ ልማትን ለማምጣት አዳጋችና ዳገት መውጣት ነው የሚሆነው እሱ ደግሞ አድካሚ ነው ስለዚህ መፍጠን ክሪቲካል እንደሆነ ነው የተመለከትኩት ለማለት ነው ታንኪ ህብረ ብሔራዊ አንድነትን በእቅድ እና በተግባር ለማምጣት ይሄዱበት በተለይ ደግሞ አንድ አብረን ይሄድንበትም ሴሽን ነበር የሃውዚንግ ቦርድ እዛ ላይ የነበረው ኤክስፒሪየንስ ነበር ከሶሻል ኢንተግሬሽን ጋር ተያይዞና ያንን ይሄዱበትን መንገድ እንዴት ታዩዋለ አሚን እሱ ሌሎች ከሱ ጋር ተያያዥ የሆኑ ሌሎች ሳቢዎችንም ነው የሚያመላክተው it is
አንድ በተግባር ያዋለ ግን ከአጠቃላይ ከአካሄድ ምንጩ የተቀዳ ነገር አድርጌ ነው ያየሁት። I will come to the እሱ ምን ማለቴ ነው? እኔ ሁለት ኢሹ ላይ ሰፋ ያለ ማህበራዊ ስምምነት ላይ የደረሱ ይመስለኛል። ኢምፖርታንት ሁሉንም ነገር ጋይድ የሚያደርገው አንደኛው ቀድም ያልኩት ይሄ ንጹህ የሆነ መንግስት፣ ጠንካራ መንግስት። ጠንካራ ማለት ማስፈጸም የሚችል ተግባራዊ ማድረግ የሚችል ግን የህብረተሰቡን ኮንፊደንስ ኢን ተርምስ ኦፍ መንግስት የተወሰነ ግሩፕን የተወሰነ ግሩፕስል not only in the ethnic sense but even in terms of resource ለሀብታም ብቻ የቆመ ወር ያላቸውን እንትን የሚያረግ ነው ተብሎ ከተታሰበ ዘን የማህበራዊ ኮሄዥን መበላሸት ሲጀምርና እሱ ደግሞ ወደ ሰላም ማጣት ሲሄድ ዘን ይሄ ከምንም አይነት ዴቨሎፕመንት ጋር አይሄድ። ሶ አንዱ የፈጠሩት ቢያንስ መንግስት ያለውን ማስፈጸም የሚችል የሚያረጋውን ደግሞ በንጽህና የሚሰራ ነው የሚለውን ሰፋ ያለ የማህበረሰብ ስምምነት አግኝቷል። እን በሁሉም በሚሰሯቸው ስራዎች ላይ እሱን ያሳያል። ሁለተኛው ጥቂት ሰው ለማሳደግ ተብሎ ወይም ለጥቂት ሰዎች ተብሎ የሚሰራ ፖሊሲ ይሄ አብዛኛውን ማህበረሰብ በተወሰነ ደረጃ አብሮ ያዘ ያሳደገ ካልሄደ ኢቨንቹዋሊ ችግር ውስጥ ይገባል። ዴርፎር የእድገቱ አንዱ ፈንዳሜንታል ኮንሴፕት የጋራ እድገት ሁላችንም በጋራ ነው ማደግ ያለብን። አይ ሚን ልዩነት ሊኖር ይችላል some can have more than others ግን የዛ የእድገት ተጠቃሚ ሁሉም የህብረተሰብ ክፍል መሆን አለበት የሚለውን እንደ ዋና እንትናቸው ነው ያያዙት። እሱ ላይ ቀደም እንዳልሹ በሃውሲንግ ጉዳይ ላይ سنነጋገር ያሳዩት ነገር እሱን አንዱ እንትን ይሄ you know ሁለት ኦፕሽን ነበራቸው አይደለም። አይ ሚን ዝም ብሎ ገበያውና ባለሀብቱ ይሰራዋል ብሎ ዝም ብሎ ቢለቁት ኖሮ ዘን የተወሰኑ ባለሀብቶች ባለብዙ ህንጻና ባለብዙ መሬት የሚሆኑበት ኢንቫይሮንመንት ይፈጠራል። and ያ ደግሞ always comes at the expense of ሌሎች ብዙ ሰዎች። እሱ always resentment ነው የሚፈጥረው የማህበራዊ ኮሄዥኑን significantly ያናጋዋል። እና በቤቶች ላይ ያደረጉት ይሄ የመሬትና የቤት ጉዳይ you know it's such a critical የሆነ ነገር መኖሪያ ቤት አይደለም ዝም ብሎ ለባል ሀብት የሚተው ወይም ሪል ስቴቶች ሰሩታል ተብሎ የሚተው ነገር አይደለም። ይሄ ስቴቱ ሲግኒፊካንት ስቴቱ ማለት እንግዲህ ጠቅላላው ህብረተሰብ in a way that's what the state is supposed to represent አይደል ስለሆነ ዝም ብለን even በፕሪንሲፕል ደረጃ ለማርኬቱ ለገበያው እንቶ በቃ ራሱ እንደዛ የሚባል ነገር የለም። እድገት በጋራ ነው ካልሽ then ኤሪያዎች አሉ የሁሉም ሰው በሰዎች መካከል ልዩነት ሊኖር ይችላል። ያ ግን ከእድል ማጣትና ኦፖርቹኒቲ ካለመኖር ጋር የተያያዘ ከሆነ ዘን አይሆንምና ኦፖርቹኒቲ ሁሉም ሊያገኝ ይገባል በሚል ነው የሚንቀሳቀሱት። እሱ ከትምህርት ጋር ተያይዞ ከትምህርት ሚኒስትሩም ጋር ስናወራ አንዱ ኢንትረስት ያደረገኝ ፕራይቬት ትምህርት ቤቶች የሚባሉ ብዙ የሉ። አክቹሊ ብዙ ሰው አይሄድም ፕራይቬት ትምህርት ቤት። ፕራይቬት ብቻ አይደለም ኢቭን ይሄ ኮሚኒቲ ትምህርት ቤቶች የምታያቸው አሉ የውጭ ሀገር ሰዎች ልጆቻቸውን ያስተምሩባቸው ምናምን። እነኛ ትምህርት ቤቶች ሰዎቹ የሚልኩት ያኛው ስለሚከብዳቸው የሎካል ትምህርቱ የሎካል ትምህርት ቤቶቹ they are so good public schools በጣም ጥሩ ከመሆናቸው የተነሳ ወደ ግል ትምህርት ቤት ምናምን ለመሄድ የሚፈልግም ሰው የለም። ቤተሰቦቹም አይፈልጉም። ትምህርቱ ሃይ ኳሊቲ ነው እና ያ ለሁሉም እኩል መድረስ አለበት ብለው በመንግስት ደረጃ በሰፊው ዴሊቨር የሚያደርጉት አይከለክሉም። የፕራይቬት እንትን ግን የተሻለ ዴሊቨር በማድረጉ መንግስት በፐብሊክ ስኩሎቹ በኩል ሁሉም የዛ አገር ዜጋ እኩል እድል እንዲኖረው
ሰጥቷል ማለት ከታች ከልጅነታቸው ጀምረው የትምርት ድል ሰጥቷል ከዛው ኋላ ያለው ዲፈረንስ ኦፖርቹኒቲ በማግኘትና ባለማግኘት አይደለም ናቹራል ካፓቢሊቲስ ምናምን እንትን አድርገው ሊሆን ይችላል ሶ ይሄ ህብረተሰብ ተረጋግቶ በረጅሙ መኖር ካስፈለገው ጥቂት ሰዎችን ብቻ ያበለጸገ ጥቂት ሰዎችን ብቻ የተሻለ ያደረገ መሄድ አይችልም it has to be ለሁሉም ጥሩ ኦፖርቹኒቲ መስጠት አለበት የሚለው ሁለተኛው አንከሩ ነው እንዳይወት የሚሰሩት ስራ በአመለካከት ደረጃ ደግሞ the most important እንትናቸው አይዲዮሎጂካል አይደለም የሚሰራ ነገር ፕራግማቲክ ናቸው የሚሰራ ነገር ነው የሚፈልጉት ሶ ከዛም ይወስዳሉ አሁን ለምሳሌ ሃውሲንግ you know አሁን ዝም ብሎ የኒዮ ሊበራል አገር ነው እንዳትይ ኒዮ ሊበራሊዝም እና እንደዚህ አይነት የሃውሲንግ እንትን 80% መንግስት ሰርቶ ለ 80% ህብረተሰብ መስጠት የሚችልበት እና ስራዬ ተብሎ ይሄ ምንም እሱን አሁን ዝም ብሎ በገበያ ቴሪ የምታገኘው አይደለም አይ ሚን ሶሻሊስት ሊያሰኝሽ ይችላል ዶም እሱን እንትን ለነሱ ግን ከዛ አንጻር አይደለም ኢትስ ሲምፕሊ ፕራግማቲክ ፕራክቲካሊ የሚሰራው ይሄ ነው ኦን ዲ አዘር ሃንድ ፕራይቬት ሴክተሩ ደግሞ የሚሰራቸው ግን ክሊን ሆኖ እንዲሰራ ፎርስ አድርገውት ለፕራይቬት ሴክተሩን በደንብ ኢንካሬጅ ያደረጉ የሚያሰሯቸው ስራዎች አሉ። ሶ የምናረጋው ነገር አይዲዮሎጂካሊ ድሪቨን መሆን የለበትም አንድ አመለካከት አለኝና እሱን እጨናለሁ ህብረተሰብ ላይ ሳይሆን ያንዳንዱን ይያዩ የትኛው ይሰራል የትኛው አይሰራም የሚለውን ነገር እንትን ያረጉ ነው የሚሄዱት እሱ ነው በጣም ኢምፖርታንት ይመስለኛል። ግድ ሶሻል ኮሄዥን ምን ያህል ኢምፖርታንት መሆኑን including በነኚህ በተለያዩ ኤትኒክ እና ካልቸራል ኮሚኒቲስ መካከል የሪዘንትመንት እና የመጥፎንትን ስሜት እንዳይኖር ፋሲኔት ካደረጉኝ ነገሮች አንዱ የሰሩት በቤቶች ላይ ነው ሪሜምበር አብረን ነበርን ሶ እነኚህ ኮሚኒቲ ሊትራሊ መንደሮች ነው የሚሰሩትና እነኛ መንደሮች በተቻለ መጠን የሁሉም የዛ ማህበረሰብ ውስጥ ያሉ ካልቸራል ኮሚኒቲስ እንዲኖሩበት ያደርጋሉ በተቻለ መጠን as much as possible ባላንስ ያረጉ ነው እንትኖቹን የሚሰሩት ማንንም ከማንንም የበለጠ ዶሚኔት እንዳያረግ ሁሉም እንዲኖር ነውና ሶ ይሄ የመንግስትን ቤት ከተሰራና የከፈልክ ባለቤት ከሆንክ በኋላ ሶ ቢያንስ ያ ቤት ትንሽ ወደ ትልቅ ልሂድ ብትልና ለመሸጥ ወይም ለማከራየት ብትፈልግ ዝም ብለህ ለማንም መሸጥ አትችልም ሶ ያ የሚወጣው ሰው ያንን የእንትኑን ባላንስ እንዳያበላሽ የሃውሲንግ ኦቶሪቲ ወስኖ ነው የዚህ አይነት ካልቸራል ኮሚኒቲ ሰው ነው አሁን መግባት ያለበት which is incredibly on a social engineering ነው that you would not it's extremely intentional ነው አሁን በደረሱበት ደረጃ እኔ አይ ዶንት ኖ ከመጀመሪያ ጀምሮ እንደዛ ነበር ወይ በአንድ አካባቢ ላይ ኤትኒክ ኮምፖዚሽኑ ሚክስድ መሆን አለበት ዴሊበሬት ፖሊሲ አላችሁ ዴሊበሬት አንድ ኔበርሁድ ለብቻ አንድ ቋንቋ ወይም አንድ እምነት አንድ ባህል ያለው ሰዎች ባይኖሩ ይመረጣል የሚል ፊሎሶፊ ይዘው ነው ኢንተግሬት ያደርጉ ያለው ሰው እና በማህበረሰቡ እዚህ በእንደኝ መንደሮች ላይ ይሄ አንዱ ካንዱ ጋር በጋራ የካልቸራል እንትን እንዲኖራቸው ይሰራሉ ኮንሺየስሊ ፕሮግራሞች አሏቸው ሄደው እንትን የሚያርጉትና intentional yeah, I think በተወሰነ ደረጃ ትንሽነታቸው ትንሽ in terms of አገር ሳይዝ እሱ በነገራችን ላይ ስለ experience እናወራ ሁሉ ጊዜ በዛ ካቪያት ነው ቅድም ታየ ያለው ምንድነው ያልካቸው እነኚህ የሚቀልዱት ምናምን ቧልተኞች ቧልተኛ ምናምን ያልካቸው አይነት ሰዎች ትተህ ከነሱ የምታየው ምንድነው ኢንቴንሽናል አስበው ነው የሚያደርጉት ያሰቡትን ደግሞ በተግባር መፈጸም የሚያስችል ካፓሲቲ ያላቸው የሚያረጉትን ደግሞ የሚያስፈጽሙት ለዛሬ አይደለም ዛሬ እንዴት አርገን አንድ የፖለቲካ ጥቅም እናገኝ ማን እንደሚመርጠን ምናምን አይደለም it is just always አገር is at the center of የነሱ calculation from እንትን ከሚያረጉት ግን ላንድ አሁን እኛ ያወዛግባላል እኛ አሁን በነበርንበት ተቋም 80%
ከቶታል ፖፑሌሽኑ የቤት ባለቤት ነው ሲባል እንዴ ሁሉ ሰው ከየት አምጥቶ ነው መሬት ከየት ይመጣል ምናምን ብለን ጥያቄ ስናቀርብ ምንድነው ያለው እንዴ አየሩም እኮ ይሄ ይሄኛውስ መቼ ጨረስ ነው ከታችስ መቼ ጨረስ ነው እሱ የማን ነው መሬቱም አየሩም ወይ መንግስት ነው የግለሰብ የሚባለው ካሬ ሜትሯ ነች ዘውስት የሚኖርበት እና ይሄ ላንድ ዩዝ እንትን ላይ ትንሽ ፈታ ብታረገው ከላንድ ዩዙም ሞር ፋሲኔት ያደረገኝ ፓርት ይሄ ሃውሲንግ እንትኑ ላይ ለምን አይከራዩም ለምን የኪራይ አይሆንም አይ ቲንክ አባውት 10% ነው ኪራይ 80% ኦን ነው የሚያደርጉት እና ኢንካሬጅ የሚያደርገው መንግስትም ኦን እንዲያደርጉ ነው እና የቤት ባለቤት መሆን ማለት የሀገር ባለቤት መሆን ነው you own a piece of that country you know ምንም የሌለው ሰው አገር የለው እኛ አገር ከመሬት ጋር የተያያዘ የዛይነት ስሜት አለ መሬት is everything that's why እንትን ስና እዚ ግን መሬትን not in terms of የርዝንት ብቻ ሳይሆን አንድ ሰው የኔ የሚለው እንትን እና በተቻለን መጠን ሁሉም ሰው የራሴ የሚለው ቦታ እንትን መሬት እንዲኖረው ያንን መሬትን ብለ ከፋፍለ ልትሰጥ አትችልም አይደል? ዛት ዋይ ወደ ላይ የሚሰሩት አይተሽ እንደሆነ አንዳንዶቹ አሁን አነስተኞቹ የቀሩትን እንትኖች ዩዥዋሊ ሙቭ ሲያረጋቸው ወደዛ ኮንቨርት የማድረግም መጀመሪያ አዎ መጀመሪያ በጣም ረጃጅሞቹ እነኚህን ፎቆች ሰሩና ሲጨርሱ አውጥተው እዛ ያስገቧቸዋል ሶ ሞር ሰው ይዝላቸዋል ያንተን ያንን ከዛ በኋላ ነው አፍርሰው አዲስ ቤት የሚሰሩት እና the whole logic ነው ያየሁት የሲንጋፖር እንትን logic ለዚህ ነው ይሄ ከመጀመሪያ ሊክ ዋን ዩ ካመጣው እንትን ጀምሮ ይሄ ንጹህ መንግስት ጠንካራ መንግስት ግን ለአገር የሚሰራ መንግስት በቃ you know priority it's not about እኛ ጋር አሁን አንዱ ትልቁ ፖለቲካችን ውስጥ ችግሩ ፖለቲካ ስለራሳችን ይመስለናል you know እኔ እንዴት አርጌ እኔ እንዴት አግኝቼ ነው እንጂ this is that politics is about the collective እንደ ህብረተሰብ እንዴት ነው ሶ እነሱ ያንን አቺቭ ማድረግ ይችላሉ እኛ ብዙ ስራ ይቀረናል ግን እሱን ያገኘን ቀን አይ ቲንክ ሌሎች ባልደረቦች እንዳሉት ካፓሲቲው አለ ግን ምንወስደው ምሳሌዎች ላይ መጠንቀቅ አለብን because ከየትኛውም ከአንድ ሀገር ተወስዶ ሁሉ ነገር አይሆንም አይሰራም because ያንዳንዱ ሀገር የየራሱ ዩኒክ ፊቸር አለው ሶ ስለኛም ሀገር ስናስብ እነኚህ ልምዶች ወስደን እኛ ሀገር የሚሰራው practically ምን ብናረግ ነው የሚለውን እንትን ያደረግን ከነ ይሄ pragmatic የሆነ እንትን ይዘን ከሄድን እኔ በጣም አስቸጋሪ ነገር ነው አለ ማሁን ከባድ ጊዜ ነው we have to pass this stage ያንን ካለፈን በኋላና if everybody start to come towards the same understanding ፖለቲካን እንደ የአንድ ሰው ወይም የአንድ ፓርቲ ወይ ምናምን እንትን ሳይሆን አንድ a common framework for all of us ምንንቀሳቀስበትን እንትን ይዘን ከሄድን and aimአችንን እኔ ደግሞ በተለይ አሁን ለኛ በጣም የሚያስፈልገው ዓለም በሙሉ ችግር ውስጥ ባለችበት ጊዜ ሰርቫይቫላችን ሪኳየር ያደርጋል እሱ እንደ አገር ሰርቫይቭ ምናረገው እንደ አገር ማሰብ ከጀመር እንደ አገር እልህ ሲይዘን እንደ አገር ቁጭት ይዞን እንዴት ነው የት ጋር ነው መدرس ምን ይችላል እንዴት እንሄዳለን ብለን ማሰብ መጀመሪያችን ጊዜ ነው ብለው አሁን we can't afford ካሁን በኋላ እንደገና the same old አይነት ፖለቲካ እናንተ ላይ That's a good segue ለዓለም ፀሐይ ላቀርብላት ለምፈልገው ጥያቄ ምክንያቱም ያው አቅጣጫም ያስቀምጣው መሪ ነው እና በብዙ ጊዜ ምናነጋግራቸው ሰዎች ገለጻ የሚሰጡን ሰዎች ሁሌ ወደ መስራቻቸው ወደ መሪዎቻቸው ያመላክታሉ ምስጋና አላቸውና ይህ ምን ያመላክታል ሁሌ ሜንሽን ማድረጋቸው ማለት ነው መከባበር ለአንድ ነገር መሰረት ነው ሰው ያደረገውን ሪኮግናይዝ ማድረጋችን ትልቅነት ነው ሲንጋፖር ላይ ያየነው መሪዎቻቸው ያሳለፉትን ቻሌንጅ የከፈሉትን ዋጋ ዛሬ ላይ ለደረሱበት መሰረት መሆኑን በደንብ ነው ሪኮግናይዝ የሚያደርጉት በተቃራኒው ደግሞ እኛ ስንወቃቀስ ነው የጠፋውን በኩል ብቻ እየለየን ምን ወቀስ እንበዛለን መከባበር መኖሩ
እውነትን በልኩ ማስቀመጥ መቻሉ ለትልቁ አገር ግንባታ መሰረት ነው። ያንን ነው ለኔ የሚሰጠኝ። ያ መከባበር መኖሩ የመጀመሪያው መሪ የሰራውን ስራ እያንዳንዱ መኪኖቻችን የሚነዱ ሰዎች በሙሉ ስለ መሪዎቻቸው ነው የሚያወሩት። እንደዚህ ዋጋ ከፍለው እንዲያርገው ነው ዛሬ እዚህ የደረስነው። ሶ ይሄንን ትክክለኛ ታሪክና እውነተኛ ትርክትን ለትውልድ ማሸጋገር የሀገርን ክብር መገለጫ ነው። ሀገር የምትከበረው በመሯት መሪዎች ራዕይን ባጋሩት በመሩት ሰዎች መሆኗ ግልጽ ነው። ስለዚህ ያንን እያከበሩ መሄድ መከባበር ለእድገቶች መሰረት እንደሆነ ለብልጽግና መሰረት እንደሆነ አንዱ ሌሰን የወሰድኩበት ነው። እና ያንን አድርገው ስላለፉት ብቻ አውርተው አይደለም ያቆሙት። ዛሬ ላይ ያሉ መሪዎችም እርስ በርሳቸው ያለው ክብር ሲታይ በጣም ነው የሚያስደንቀው። የጠቅላይ ሚኒስትር የሆነ ሰው እንደገና የሲኒየር ሚኒስትር ሆኖ የፋይናንስ ሚኒስትር ሆኖ ነው አሁን ላይ እየመራ ያለው። የበፊቶቹም በተመሳሳይ እስከ ህይወት ልፈታቸው ድረስ አድቫይዘር እና ሲኒየር ሚኒስትር እየሆኑ ነው የሚያገለግሉት። ይሄ ማለት የመሪዎች በራሳቸው መከባበር መኖሩ ነው ይሄን እድል የሰጠው እንጂ ማይከባበሩ መሪዎች ቢሆኑ እንዴት አድርጎ ነው አንዱ ለሌላው ሳክሰሰር አሳልፎ ሰጥቶ እዛ ውስጥ ደግሞ እሱ ከታች ሆኖ እያገዘ ይሄ የሀገር ራዕይ የምንለው ትልቁ ነገር የሚታየው ትልቁ ስዕል አገር እንደሆነ ትልቁ ብልጽግና እንደሆነ የማሰብ ጉዳይ ነው። አሁን የመሪዎች ማክበር የሚመጣው ከትልቁ ራዕይ ነው የሚመነጨው። ከፊት የሚታየው ሀገር ናት፣ የሀገር ዘላቂነት ነው እንጂ የግለሰቦች ጉዳይ አለመሆኑን ነው የሚያሳየው። ይሄን ያየ ትውልድ መከባበር አይከብደውም። ዋናው እይታ ነው የሚመራው። ወደዚህ አይነት አስተሳሰብና ሪስፔክት ወደ መደራረግ የሚያመጣው እይታ ነው። የምናየው ምናችንን ነው? ራሳችንን ነው ወይስ ሀገራችንን ነው? ነው መመለስ ያለበት ጥያቄ። ሀገራችን የምናይ ከሆነ እንከባበራለን፣ ቢኮዝ የምንከፍለው ዋጋ ለሀገር ስለሆነ። ራሳችን የምናይ ስንሆን ደግሞ ኢጓችን ያሸንፈናል። ያኔ ወደ መወቃቀስና ወደ መወነጃጀል ጠልፎ ወደ መጣሉ ነው የምንሄደው። በጣም ወሳኝና መሰረታዊ ነው ለቀጣይነታቸውም አሁን ለመጡበት እድገትም ዛሬ ላይ ላለው የመሪዎች መከባበርም ያ እይታ የእይታው ትልቅነት ሀገርን ከምንም በላይ ከፍ አድርጎ ማየት ለመጪው ትውልድ የማሰብ ጉዳይ ነው ለእኔ መስሎ የሚሰማኝ። ኢንጂነር ሀብታሙ፣ አቶ ብናልፍ፣ ዶክተር ለገሰ መጨመር የምትፈልጉት ነገር ካለ እድል ልስጣችሁ። እኔ ሲንጋፖርን ብቻ ሳይሆን ሌሎችንም ሀገሮች ለምሳሌ አንድ ጊዜ የሆነ 10 ዓመታት በፊት ጃፓን እንዴት ሰለጠነች ብለን በወቅቱ ምናልባት የእሷን ከመጻፍና እንዲሁ በዲስኩር ከማለፍ ይልቅ በደንብ ብናውቃት ኖሮ አሁን አንመጣም ነበረ። አሁን ወደ መጣንበት አንመጣም። ይጽፉ ነበር አንዳንድ ኢሊቶች። ጃፓኖች የሰለጠኑበት መንገድ ወዝ በጣም እንትን ነበር። ሌላ ሀገር ተምረው ነው ልጆቻቸውን ሌላ ሀገር አስተምረው ነው። ኢቭን ቻይኖቹ እና እኛ ቅርብ ያሉ ዱባይን፣ ዩኤኢ እንዴት እንደሰለጠኑ፣ ሲንጋፖር እንዴት እንደሰለጠነች፣ ሌሎቹንም ጭምር መማር አለብን። አሁን ስለ ሲንጋፖር አወጥተን የሲንጋፖርን ሲስተም የሲንጋፖርን ነገር በሙሉ እዚህ ለማውራት ሳይሆን ሀገሮች በየትኛው ስፔሲፊክ ኤሪያ ላይ ምን ነገር አላቸው ብለን መማር ያስፈልጋል። መማር ብቻ ሳይሆን ማምጣት የሀገሮቻቸውን ኮርፖሬቶችን ማምጣት ያስፈልጋል። ይዘይ በጣም ሚንስ ያለው ትልቁ ሚንስ ያለው ለእኛ አሁን በአብዛኛው የስኪል ችግር አለብን። ኤጁኬሽን ሲስተማችን ዊክ ስለሆነ ትልልቅ መልቲ ናሽናልስን አምጥተን ስኪል ሌበር እንዲያመነጩ ኳሊቲ ሌበር እንዲያመነጩ ማድረግ ያስፈልጋል፣ መክፈት ያስፈልጋል። እና የእነሱም እንደዛ ነው። ሪሶርስ ስላልነበራቸው ዘ ኦፕን አፕ የታክስ ሌቨሬጅ እና የተለያዩ ነገር ነው የሰጧቸው። ልጆቻቸው ተማሩ። አሁን አንድ ሜንቴናንስ እና ሪፔር የሚሰራ አቬሽን አይተን ነበረ። ዴልታ የአሜሪካ ኩባንያዎች እና የአውሮፓ ኩባንያዎች አምጥተው እዛ ነው አውሮፕላኖቻቸውን የሚያስጠግኑት። እና የሀገሮችን መልካም ነገር አይቶ ጽፎም አስተምሮም ሀገርን የኛን ደግሞ ወደ እኛ ራሳችን ዲፋይን አድርገን የሁሉንም መገልበጥ ስለማይቻል ከአንዱ አንዱ ወስደን ማስተማር እንደዚህ ያስፈልጋል። ማስተማርም ያስፈልጋል፣ ልጆቻችን መላክም ያስፈልጋል፣ እነሱን ማምጣት ያስፈልጋል። ያንን ማፋጠኑ ጥሩ ነው። አንዱ ከነዛ የምንወስደው ይሄ ነው። እነ ሲንጋፖርን ተምረው እነ ዱባይ ወደ የራሳቸውን ነገር ጨምረውበት ሶስት ቦታዎችን ያነጻጽራሉ ሰዎች ሪሴንትሊ፣ ሲሊኮን ቫሊን፣ ሲንጋፖርን፣ ዱባይን። እያንዳንዱ ወዴትና ምን አይነት ኢንተርቬንሽን ነው ገቨርንመንቱ የሚያደርገው የሚለውን ይማሩበታል። እና ይሄ ነገር እንደዚህ አይነት ነገር ጥሩ ነው። ከዚሁ
እኛ አሁን ከሰፈር ከምናውቃት እዚቹ የኛ ከተፈጠርንባት ከምናውቃት ከትንሿ ነገር ብቻ አይተን እዚሁ የተፈጠግን ሁሉ ነገር ወደ ኋላ እየመለሰን በመናያት ልክ ብቻ አምሮአችንን ሰፍተን መኖር የለብን እና ፕራክቲካል የሆነ ኦፕን ማይንድ የሆነ ነገር መፍጠሩ እና ግሎባል ኮምፒቲቲቭ የሆነ ሰው ይታ አቲቲዩድ መፍጠሩ በጣም ጥሩ ነውና እኛ ይሄንን አሁን ያየነው ነገር የሌሎች ማግሮች እንደዚህ ተመክሮ የሄዱ የመንግስት የተላዩ ዴሊጌሽን ሲሄድ for particular purpose ነው የሚከደው ያንን አምጥቶ ማየቱ ጥሩ ነው መጻፉ መከተል ያስፈልጋል ብዬ ነው ማስበው ብዙ ዚ ሲኒየር አመራሮች ሚኒስትሮች ብዙ ነገር ስለተናገሩ ልብ ገዝተን እስከመቼ ነው በዚህ መንገድ ምን ቀጥለው እስከመቼ ይሄ ነገር ይሄዳል የት ቦታ ነው ምናቆመው ኢንዲቪጁዋል ሲቲዝን ማሰብ አቅሙ ይፈቀደለት ኢትዮጵያዊ እነዚህን አገሮች ሲያይ ሲሰማ መቅናት አለበት እንደውም ፕራይም ሚኒስተር ሊ ሶስተኛውም ጠቅላይ ሚኒስተር እስኪመጡ ድረስ አጋጣሚ በድሜ ነበሩ በ91 ዓመታቸው ነው ያረፉት ሶስተኛው ሲመጣ ሜንቶር ሚኒስተር ተባሉ አሁንም መጣል አልፈልጉም እሳቸውን አሁንም ቤት ማስቀመጥ አልፈልጉም ሲኒየሩ መጣ ምክንያቱም ሌላኛው ተተካና ሶስተኛው ነው የመጣው የተተካውን ኢሚዲየቱን የነበረውን ፕራይም ሚኒስተር ሲኒየር አሉ ሊ አሁንም አሉ እሳቸውን ቤት ማስቀመጥ ሜንተር ሚኒስተር አሏቸው ሊ እና ይሄን ሆስቲሊቲ አጥፍቶ በሱ ላይ መቃብር ላይ አድርጎ አባሮ እሱ ካለ ሄደ በስተቀር የሚለውን አጠቃላይ ፍልስፍና አቆመን ሊ ነው ብቻ አይደለም የሚሉት አሁን ሁሉ መሪዎቻቸው ናቸው ከሱ በኋላ የመጣን በሙሉ ለማጥፋት አልሄዱም ሰብስታንዳርድ ነው ብለው አይኮኑንም አትሰማቸውም እንደዚህ ሰዎች የተለያየ አይነት ትናያላቸው የራሳቸው የሆነ ነገር ነው ኢቭን በሊ ሊደርሺፕ ፕራይም ሚኒስተር ሊ የራሳቸው የሆነ ኳሊቲ ነው ያላቸው በሳቸው ስር የነበሩ በጣም ኢላይት እንደሆኑ እንደሳቸው ያልሆነ ሌላ ኳሊቲ የነበራቸው ነበር እነሱ ይመጋገባሉ እና ይሄንን ከነሙሉ ነገር ስልጣኔው ብቻ ሳይሆን ከነሙሉ ስብና ከነሙሉ አመለካከት ከነሙሉ ሊደርሺፕ ስታይል ከነሙሉ ፖሊሲ ዲያግኖስ የተደረገ ቢያውቁ ጥሩ ነው የመረጃ ጊዜ ነው ዕቀት ሞልቷል ባንሄድም ማየት እንችላለን ግን ኢትዮጵያውያን መቅናት ወደዛ መሄድ ነው የሚበጀን ይበቃናል የሆነ ቦታ መቆም አለብን የሆነ ቦታ መጀመርን መስፈንጠር አለብን ብንል ጥሩ እንደ ሲቲዝን እንደ ሲቲዝን እንደ ሀገር እንደዛ ካልሆነ በስተቀር ኢንድለስ የሆነ ያለውን ሁሉ በሙሉ አርጎ ወደ ኋላ የምንመልሰው ነገር ቢያበቃ ጥሩ ነው ወደዛ ዊዝደም ብንመጣ ጥሩ ነው የሚል ነው እኔ ያለኝ ቴንክ ዩ አቶ ብናልፍ ከዚህ ጉዞ መልስ በግሌ ሪፍሌክት ያደረኩባቸው መድረኮች ላይ ሰላም ይቀድማል ይሄ አይደለም ፕራዮሪቲው የሚል ነገሮች ምላሾች ናቸው እኔ ማያቸው ያሉትና ከሰላም ጋር ላመጣ የፈለኩት የነበረው በእኔ አመለካከት ልማት ክሮኖሎጂካል ፕሮሰስ ይከተላል ይያላምንም እነሱም ጋር የሚያሳዩን የዛሬ 40 አመት የዛሬ 50 አመት የጀመሯቸው ነገሮች በተለያዩ እነሱ ናቸው መሰረት እየጣሉ የሄዱት ሰላም መሰረቱም ነው ግን ሰላምም የጋራ ቁርጠኝነት ነው ብዬም አስባለሁና ከዛ ጋር ተያይዞ ሪፍሌክት ማድረግ የምትችለው የምትፈልገው ነገር ካለ ብዬ ነው I think it's a very important thing ሚመስለኝ የእድገታቸው ሚስጥር ወይም ደግሞ ከእድገታቸው በስተጀርባ ያለው ነገር መነሻው ምንድነው የሚለውን ጥያቄ የሚመልስ ይመስለኛል አሁን በሁለተኛው ዙር እየተወያየን ያለንበት ነገር እንደዛ መታየት ያለበት እንደሆነ ይገባኛል ሶ እኔ በጠቅላላ ከእድገታቸው ጀርባ ወይም ደግሞ የእድገታቸው ሚስጥር አድርጌ ከማያቸው ነገሮች ቅድም ሌሎች አማራሮች የተናገሩት ነገር እንደተጠበቀ ሆኖ ኢንፋሲስ ማድረግ የምፈልገው የናሽናል የዚህ የኔሽን ግንባታ ወይም ደግሞ የብሔረ መንግስት ወይም አገር ግንባታ የምንለው ባጭሩ ለብዙ ሰው ግልጽ እንዲሆን የአገር ግንባታ ስራቸው ነው ለዚህ ሁሉ ለልማታቸው ለሰላማቸው መሰረት የሆናቸው ከልማት አኳያ ከፊዚካል ዴቨሎፕመንቱ አኳያ በጣም ሙልጭ ያሉ ድሃ ነበሩ ቅድም ደጋግመን መጀመሪያም ላይ እንዳነሳ ነው ከዛ ተነስተው ነው አሁን ወደ ደረሱበት የበለጸገ ደረጃ ላይ የደረሱት
ከሰላም መቆያ ከታዬ በጣም ብዙ ችግር የነበረበት ብዙ ብጥብጥ የነበረበት በጣም የትርምስ አከባቢ የነበረ ነው ያገር ማለት ነው። ስለዚህ ከዛ ወጥተው ነው አሁን እጅግ በጣም ሰላማዊ በተብሎ ከመጠሩ ያለማችን አገሮች ውስጥ እናልባትም በግንባር ቀደምትነት የሚጠቀሱ ናቸው። ስለዚህ ያገር ግንባታ ስራ ሲባል ዝም ብሎ ምናባዊ አይደለም። አገር ግንባታ ሲባል የመጀመሪያውና ቁልፉ ነገር የዜጎች የጋራ መግባባት ላይ መድረስ ነው። ዜጎች የጋራ ሀገር አለን፣ ይሄ ሀገር የጋራ ነው፣ ይሄ የሁላችን ቤት ነው፣ በዚህ ሀገር ላይ የማይመለከተው የማያገባው ሰው የለም፣ ለጥፋቱም ለልማቱም ሁላችንም እኩል ተጠያቂ ነን፣ ስለዚህ ኃላፊነት አለብን የሚል ትውልድ መገንባት ላይ ነው የሰሩት። ከሰው ነው የጀመሩት ማለት ነው። ከፊዚካል የምናያቸው እንትኖች ላይ አይደለም የጀመሩት። ሊትሬቸሮቻቸውም ይሄን ነው የሚያሳዩት። እንደገና አሁን ሰሞኑንም ሄደን ያየነው በሳይድ ሚቲንጎችም ከተለያዩ ሚኒስትሪዎች ጋር ባደረግናቸው ውይይቶችም በሙሉ ከመጀመሪያው ጀምሮ የሚገልጹት ይሄን ነው። ስለዚህ የሰውን አስተሳሰብ፣ የሰውን አመለካከት፣ የሰውን አቲቲዩድ ከመቀየር ነው የጀመሩት። ይሄን በማድረግ ረገድ ሁሉም ሰው እኩል የሚታይበት፣ ሁሉም እኩል በአገሩ የሚሳተፍበት፣ ቅድም እንዳልኩት የእኔ ቤት ነው የጋራ ቤት ነው ብሎ የሚያስብ ዜጋ መፍጠር ላይ ነው ከፍተኛ ትኩረት አድርገው የሰሩት። ስለዚህ ለምሳሌ ልዩነቶችን ወይም ደግሞ ብዝሃነትን እንዴት እንዳስተናገዱት በጣም ቲፒካል ማሳያ ነው አንድ የነሱ ማለት ነው። ቅድም ሲገለጽ እንደነበረው የተለያየ ቋንቋ ተናጋሪዎች አሉ፣ የተለያየ ባህል ያላቸው አሉ፣ የተለያየ አኗኗር ዘይቤ ያላቸው አሉ፣ ከተለያየ ሀገር የመጡ አሉ። እነዚህ በነፃነት ሁሉም መብቶቻቸው ተከብረውላቸው የየራሳቸው አይዴንቲቲ፣ የየራሳቸው ባህል፣ ቋንቋ፣ ሁሉ ነገር ተጠብቆላቸው ግን ደግሞ አንድ የጋራ ሀገር የምንገነባ ብለው ያንን ዳይቨርሲቲ አኮሚዴት ያደረጉበት ነገር ለእኛ ሀገር በጣም ትልቅ ሌሰን ሆኖ መወሰድ ያለበት ይመስለኛል። ሁለተኛ ትረስት፣ በስቴት ሶሳይቲ ሪሌሽንሽፕ ውስጥ ያለውን መተማመን የገነቡበት መንገድ ነው በጣም በጣም ትልቅ ሌሰን ሆኖ መወሰድ ያለበት የሚመስለኝ። እና መንግስትና ዜጎች ይተማመናሉ። በዜጎችና በመንግስት መካከል ያለው በስቴቱ ማለት ነው፣ የገቨርንመንቱ ብቻ ሳይሆን አጠቃላይ ስቴቱና ሶሳይቲው ያለው ሪሌሽንሽፕ፣ ሁሉም በሀገሩ ላይ የማይደራደር፣ ሁሉም በሀገሩ ጥቅም ላይ የጋራ አመለካከት ያለው፣ ለሀገሩ ጥቅም ሁሉም የሚጠበቅበትን ዋጋ መክፈል ዝግጁ የሆነ እንዲሆን በማድረግና በመተማመን ላይ የተመሰረተ አገር መፍጠር ችለዋል ብዬ ነው ያየሁት። በዚህ ውስጥ ይሄ የአመለካከት ግንባታ ስራቸው፣ የጋራ መግባባት ስራ ስራቸው በጣም ከሚያስገርመው ነገር አንዱ ቅድም ጠቆም ተደርጎ ነበረ የኮራፕሽን ያጠፉበት መንገድ። አሁን ሲንጋፖር ኦልሞስት ኮራፕሽን ኒር ቱ ዚሮ ወደሚባልበት ደረጃ ላይ የሚገለጽ ሀገር ነው። ይሄ ዝም ብሎ የሚመጣ ነገር አይደለም፣ በስራ የሚመጣ ነገር ነው። እና ለሀገራቸው ያላቸው ፍቅር፣ ሁሉም የሀገሩ አርበኛ ሆኖ የሚሰሩት የጋራ ጥረታቸው እጅግ በጣም የእድገታቸው ሁሉ መሰረትና የዛ ሚስጥር ከዚህ የሚመነጭ ነው ብዬ ነው የማስበው። ስለዚህ በአጠቃላይ እኔ ሰው ላይ መስራት ቅድሚያ መስጠት አለብን ብዬ ነው የማምነው። ሰው ላይ ከተሰራ ብዙ ነገር ይቀየራል። እንደተባለው አሁን አንዳንዴ ዛሬ አሁን ሲንጋፖርን ስናይ ወይም ደግሞ ኮሪያንም አይተናል፣ የደቡብ ኮሪያንም አይተናል። ደቡብ ኮሪያን ባይዘወይ እንደዛው ነው፣ ተመሳሳይ ነው። ሰው ላይ ነው ኢንቨስት ያደረጉት፣ ሰው ላይ ነው የሰሩት፣ የሰውን አቲቲዩድ መቀየር ላይ ነው የሰሩት። ስለዚህ እዚህ ላይ የምናደርገው ኢንቨስትመንት በትምህርት ስርዓታችን ይሁን በሌሎች የሰው ግንባታ ስራዎቻችን ላይ ትኩረት አድርገን ከሰራን ዛሬ እነሱ የደረሱበት ደረጃ ላይ የማይደረስበት ምንም ነገር አለ ብዬ አላስብም። እና ሆፕፉሊ ኢትዮጵያ አሁን በጀመረችው መንገድ የናሬሽን ግንባታው የብዝሃነትን የምናስተናግድበትና ብሔራዊ መግባባት የምንፈጥርባቸው ምክክሮች የዚህ የጦርነትና የመገዳደል ነገር ልክ አሁን ሲንጋፖሮች ያደረጉት ብለን ያየ ነው የሰሩትን ስራ ከሆም አፊርሳቸው እና ከኮሚኒኬሽን ሚኒስትሮቻቸው ጋር የነበረን ውይይት ላይ በጣም ሲያነሱልን የነበረው ይሄንን ነው። ከዛ ተነስተው እንዴት አድርገው ወደ ድርድር፣ ወደ ውይይት፣ ወደ ምክክር
መተው የጋራ መግባባት ከፈጠሩ በኋላ ሁሉም ለሀገሩ ልማት ለሀገሩ እድገት እስከ መስዋዕትነት ድረስ የከፈሉት ነገር ነው ያየነውና ይሄን ትምርት ነው በትልቁ መውሰድ አለብን ብዬ ማስበው። ይሄን ካደረግን ኢትዮጵያ ምናልባትም ከብዙዎቹ ትምርት ያገኘን ስንል ባጠረ ጊዜ ወደ ምን ፈልገው ነገር ለመሄድ ድሉ አለን። አሁን መነሳሳቱም አለ፣ ፍላጎቱም አለ፣ ራዩም አለ፣ የሊደርሺፕ ቱን ቪዥኑ አለ። ስለዚህ እነዚህን ሁሉ ነገሮች አጣምረን ከነኚህ ሀገራት ያገኘናቸውን ተሞክሮች ደግሞ እየጨመረን not only ሲንጋፖር የሌሎችንም የኮሪያም ይሁን ኦር ከማንኛውም ሀገር ሊጠቅመን የሚችል ነገር ሌሰን ወስደን እሱን በመጠቀም አገር መገንባት የሚበል ኔሽኑ ላይ ወይ ትውልዱ ላይ እሱ ላይ ትኩረት አድርገን መስራት ከቻል ትልቅ ለውጥ ልናመጣ የምንችልበት እድል እንዳለን ነው እኔም የተረዳሁትና ይሄንን ነው እኔ ማለት የምፈልገው። አመሰግናለሁ ተምናል። አንገብጋቢ ነገር ማጋራት ፈልጋለሁ የሚል ወይም ሌላውን መጠየቅ ፈልጋለሁ የምትሉት ጥያቄ ካለ ሌላው። እሺ እኔ አሁን ከተገለጸው ትንሽ መጨመር የፈለኩት ምንድን ነው አሁን የኤስያ ሀገሮቹ እነዚህ በዛ አካባቢ በጂኦግራፊያዊ ሁኔታ ካየን ሁሉም ያደጉ ናቸው። ሁሉም ያደጉበት መንገድ ደግሞ በኢኮኖሚ ውስጥ የመንግስት ሚና ወሳኝ መሆኑ ነው፣ ቁጠባ ነው፣ ሰብአዊ ሀብት ልማት አለ፣ እንደገና ጂኦግራፊያዊ ተቀሜታቸው አለ። ዋናው ነገር ግን አሁን ከሲንጋፖር አሁን በደንብ የምንማረው ምንድን ነው የትኩረቱ ነው። ለየትኛው የእድገት ዘርፍ ትኩረት ብንሰጥ ነው በአንድ ጊዜ ለውጥ የምናመጣው የሚለው በጣም ይለያቸዋል ከሌላው። ለምሳሌ ራሳቸውን አዩና እነሱ ሲያስቀምጡ ቅድም አምባሳደር ታየ ሲለው ነበረው ዊ አር ሎክድ ኢን ዚ አሉና፣ ስለዚህ ይሄን እንደ ድል ምንድን ነው ማድረግ ያለብን ብሎ የእይታቸው እኛ በባህር ላይ በትራንስፖርት እና ሎጂስቲክ ሀብ የዓለም እኮ ቁልፉ ሀገር ሆነን ካፒታል መገንባት እንችላለን ብሎ ወሰዱ። ስለዚህ አሁን በዓለም ላይ በጀልባም ሆነ በመርከብ ሆነ በሎጂስቲክ ሀብ በጣም የመጠቀ ደረጃ ላይ የደረሱ ናቸው። ሁለተኛ ባይኖረንም የሰውን አእምሮ ከገነባን በኋላ የሌላውን ሀገር ሀብት አምጥተን እዚህ ማደግ እንችላለን የሚል አስተሳሰብ ነው አንዱ የገነቡት። ከዚህ አኳያ ያው አሁን ሲንጋፖር አሁን ነዳጅ የላትም፣ ግን ዋነኛ የተጣራ ነዳጅ ላኪ ሀገር ነች፣ ከሌሎች ድፍድፍ አምጥታ ማለት ነው። ውሃ አለን፣ ጨው ነው፣ ግን ይሄን ፊልተር አድርገን ደን ካለማን ከየትኛውም ሀገር የዱር አራዊት አምጥተን እዚህ እኮ የቱሪዝም ማድረግ እንችላለን። ስለዚህ የሜንታልና የትኩረት ለኢኮኖሚው መሰረት ትኩረቱ በምን እናድጋለን የሚለውን ኮምፓራቲቭ አድቫንቴጅ የሚባለውን የለዩበት መንገድ ለእኛም ተገቢ ትኩረት ይሆናል። ሁለተኛ አልቆሙም፣ ግጭት፣ ሁከት፣ ብጥብጥ ውስጥ ሆነው ለምሳሌ ቅድም ሲባል እንደነበረው ቺፍ ጋርደነር የሚባለው በአንድ እጁ ችግኞችንም እየተከለ ውሃ እያጠጣ በሌላ መልኩ ደግሞ የሰላም የዳያሎግ እንደዚህ ነበር ሲሰራ የነበረው። ቅድሚያ ለዚህ ይሰጥ የሚባል ነገር አይደለም፣ ኮምፕሬንሲቭ የሆነ ነገር ነው እድገት የሚያመጣው ብሎ ነው የሄዱት። እና ይሄ በጣም ትልቅ ነው። እኛ አሁን ለምሳሌ በእኛ ሀገር ምንድን ነው አሁን ስንዴ ትኩረት እናደረገ ሩዝ፣ አረንጓዴ አሻራ ምናምን፣ ሰላም ሳይኖር ይባላል የሆነ ነገር ሳይመጣ ይባላል የሆነ ነገር ሳይመጣ። አሁን በእርግጥም ለካ ትክክል ነው ኢትዮጵያ እያደረገ ያለው። ያን ጊዜ ችግኙን ምናምኑ እንትን ሲያደርግ ግጭት ነበር። ለምሳሌ በማሌዎቹ እና በቻይና መካከል ግጭት ነበር፣ በሆኑ እንትኖች መካከል ግጭት ነበር። ይህ ሰውዬ ምንድን ነው ለምንድን ነው እዚህ ላይ የማተኩረው ተብሎ ይተች ነበር። ይህንንም እየፈታን ይህን ደግሞ ካላለ ማን ሰው ከድህነትና ኋላቀርነት ካልወጣ መጋጨቱ አይቀርም፣ ሁለቱ ኮምፕሬሄንሲቭሊ መሄድ አለበት የሚለውን ስለያዙ ነው። ሌላ ኢምፖርታንት ነገር ከእነሱ መማር ያለብን የህግ የበላይነት ህግ፣ ሰው ሁሉ ለህግ፣ ተፈጥሮም ለህግ፣ ሰውም ለህግ፣ እጽዋቱም አራዊቱም ለህግ ተገዢ መሆን አለበት ብሎ አሁን ማን ያምናል? ለምሳሌ እዛ ናይል ሳፋሪ ላይ እንዴት ነው ሚዳቆዎቹ እዚህ ሆነው
ጅብና አንበሳ እንዲሆኑ እንዴ አይብሉም እንዴ ስልን ነበር። የህግ ህግን እንሰሳንም ተፈጥሮንም ህግ አውቆ እንዲኖር የቀረጹበት መንገድ በጣም ለኛ ሀገር ጥሩ ትምህርት የሚወሰድበት ነው። ለህግ ተገዢ መሆናቸው ማለት ጻይ ቀደም ስታነሳይ ነበር ከጥቂቱ ከማስቲካ እንኳን ተነስተው ለዛ ተገዢ መሆናቸው። አምባሳደር ታዬ ጥያቄ ነበረው ሪፍሌክሽን ጥያቄ አይደለም አንድ አንድ ኦብዘርቬሽን ነው። ወደ ራሳችን ስናመጣው unfortunately እንደኛ አይነት በድገት ላይ ያሉ ሀገሮች politics is elite politics እንግዲህ ኤሊቱ በተዋሃደው መጠን በሐሳብ ደረጃ በተለያየው ሰፈሬታ ወደ ማህበረሰቡ ይወርዳል። ይሄንን ውህድ ለማድረግ ሰፊ ፕሮሰስና ሂደት የሚያስፈልገው ይመስለኛል። ደርሽ አሁን አንዳንድ አካባቢዎች እኛ አካባቢ አሁን የሚታመሰው የስልጣን ቀናይነት ባለው pretty much elite ወይም elite በሚመስል force ነው። ስለዚህ I believe በእነሱ በኩል ደግሞ መጀመሪያ የታረቁት መስማማት ያርጉት even though the leadership role critical ቢሆንም ግን the elite has ስምምነት የፈጠረ እንደሆነ ነው የኔ አንደርስታንዲንግ እንግንዛል። አንዱ እሱ ይመስለኛልና probably it might be a great lesson። ሁለተኛ ሲንጋፖር በውስጧ ሰላም አስፍናለች after all the challenges they faced in the past ግን አካባቢው ደግሞ ትርምስ ያለው ነው unsettled ነው ብዙ geopolitical significance ከ Bay of Bengal ጀምሮ down to South Asia ትርምስ ያለው በመሆኑ even though ሰላም አምጣሰፍንም ግን it has one of the formidable የሆነ army ደግሞ አለት maybe አንዳንዱ perceived የሆነ ወይም ደግሞ የሚገመት threat ሊሆን ይችላል። so የውስጥን ሰላም ማስፈን የውስጥን threat ደግሞ የውጭን threat ደግሞ በተገቢው መንገድ አድሬስ ለማድረግ የሄዱበት መንገድ ነው እኔ realize ያደረኩት። maybe the my last word I would say የመጨረሻው ከሆነ discussion if it is አሁን አየን ተመለከትን ሄድን መደማማችን ማየታችን the lesser learned በእኛ ጭንቅላት ብቻ በእኛ እይታ ብቻ ሳይሆን we are trying our level best እኛ ባየንበት ልኬታ ሌላው ደግሞ ደምሮም ቀንሶም understand እንዲያደርገው ከዚህ በፊት ብዙ ሰዎች ተጉዘዋል ወደ ሲንጋፖር ምንውቀት ይዘው እንደመጡ እርግጠኛ አይደለሁም። አንዳንዶቹን ስናነጋግራቸው አንድ ሁለት ሰዎች በተደጋጋሚ ነበር የሚነግሩን ማለትም በቤተኛም ይመስሉ ማለትም ስካሁን ግን ያየሁት በሁለታችን አገሮች መካከል መሻቱ መፈለጉ እንዳለ ሆኖ የኛ ፍላጎትና የነሱ ፍላጎት በስምምነት አልታሰረም። This has to be underpinned by any form of agreement. አሁን የፖለቲካል ኮንሰልቴሽን ሜካኒዝም ኮንሰልቴሽን not political ሁሉን አቀፍ የሆነ ኮንሰልቴሽን ሜካኒዝም የመከክር ቀጣይነቱን ለማመልከት እሱን ተስማምተናል። በቀጣይነት ያልናቸውን ሁሉ በየሴክተሩ ደግሞ መልክ ለማስያዝ ደግሞ የተለያዩ የመግባቢያ ሰነዶችና ስምምነቶችን አቀርበናል። ዘመናዊ ሲቲ ቢልዲንግ በቴክኖሎጂ ትራንስፈር በኢንቨስትመንት ጋራንቲ በትምህርት ጎዘን ኒርሊ አባውት 10 10 የሚሆኑ ይሄን ያየነውን የተመለከትነውን የተገነዘብነውን በሙሉ ማሰር አለብን። ስለዚህ ያንዳንዱ
ስምነቶቹ ባለቤት የሆነው መስሪያ ቤት አሁን ካየው ተመክሮ ጨምሮ እና ቀምሮ የግዴታ እንደገና ሪቫይዝ አድርጎ ስምነቶቹን ማቅረብ ይጠበቅበታል። ሶ ጉብኝታችን ምልአት የሚኖረው በስምነት ሲታሰር መሆኑን ለማመልከት ነው። ናውላት ለድገታችን ሌላ አጋጅ ጠቃሚ ነገሮች ካሏቸው ደግሞ will further explore የበለጠ ደግሞ explore እናደርጋለን። በዚህ አይነት መልክ ምልአት እንዲይዝ እናደርጋለን ለማለት ነው። Thank you ambassador. Your last parting words. የሎኬሽን አድቫንቴጃቸውን የተጠቀሙበት መንገድ በጣም ብዙ የምንማርበት ነው። አንደኛ የሀገር ውስጥ ገበያን ብቻ ለማልማት አይደለም የሰሩት። ትንሽ ሀገር ናቸው፣ ፖፑሌሽናቸውም ትንሽ ነው። ግን የሚያገለግሉት ገበያ በጠቅላላ ጎረቤቶቻቸውንና አጠቃላይ ሪጅኑን ነው። የሺፒንግ አገልግሎት፣ የአውሮፕላን አገልግሎት፣ የቱሪዝም አገልግሎት፣ የሌሎች በጠቅላላ አገልግሎትና ቴክኖሎጂም በሙሉ ለቀጠናው ጭምር ነው የሚሰሩትና እሱም በምናይበት ጊዜ ኢትዮጵያም አንደኛ ራሱም የውስጥ ገበያው ትልቅ ነው። ሲለማ ከዚህ በላይ በጣም ትልቅ ይሆናል። ፕላስ ደግሞ የቀጠናችን ሚድል ኢስትም ያለንበት የሆርን ኦፍ አፍሪካ በሪጅናል ኢኮኖሚክ ኢንተግሬሽን ለማስተሳሰር የጀመርናቸው ስራዎች ምን ያህል ትክክለኛ እንደሆኑና የኛንም አድቫንቴጅ ትልቅ መሆኑን ከነሱ በላይ ደብል አድቫንቴጅ ያለን መሆኑን የሚያሳይ ነው። ኢኮኖሚክ ጂኦግራፊያችንን በሪጅናል ኢኮኖሚክ ኢንተግሬሽን አስተሳስረን ሚድል ኢስትን፣ አፍሪካን፣ ኤዥያን የተማከለ ቦታ ላይ ስላለን በጣም የመልማት ፖቴንሻሉ መጠቀም የምንችልበት ኢኮኖሚክ ጂኦግራፊ ያለን መሆኑን በደንብ የታዘብንበት ነው ለማለት ነው። አመሰግናለሁ። ቴንክ ዩ አቶ አህመድ። እንግዲህ ወደ ማጠቃለያችን እየሄድን ስለሆነ በአንድ ሐሳብ ነው ይሄንንም ዳንኤል ሳምራይዝ እንድታደርግልን እንፈልገው። ግን እኔ አንድ ሁሉ የሚገርመኝ ነገር አምባሳደር ታየም ቀደም አንስቶት ነበረ፣ ስለ ታሪካችን ስለኛ ብዙ ሰው ይነግረናል። ኮሪያ ላይም ደቡብ ኮሪያ ላይም በነበርንበት ሰዓት የነበራቸው አቀባበል፣ የነበራቸው ክብር፣ የተለያየ ደረጃ ላይ ያሉ ሰዎች ሁሌ ስለ ከየት ናችሁ ብለው ይጠይቁና ከኢትዮጵያ ስንል ጊዜ ሁሌ ያደረግንላቸውን ውለታ ነው የሚያነሱትና ያላቸው ክብር ስለኛ ያላቸው እይታ ያስገርመኛልና እኛ ደግሞ ካሉን ነገሮች ጋር ሳየው ጊዜ እኛ ራሳችንን እንዴት እንመለከታለን ወደፊት ደግሞ መሄድ ወደምንፈልግበት ያ እይታ እንዴት ልንጠቀምበት እንችላለን? እንዴት ሊያግዘን ይችላል? በምን መንገድስ ነው ወዴትስ ነው ማጎልበት ያለብን ያየን እይታ የሚለውን ሐሳብ እሱ ላይ ትንሽ ሪፍሌክት እንድታረግና ከቀደምም ካነሳው ሐሳብ ጋር በተለይ መስዋዕት ከመክፈል ጋር ለሀገር በሱ ሳመራይዝ አድርገን በንዘጋ ብዬ ስላሰብኩኝ ነው። እዚህ ያሉ ሁሉም በተለያየ መልኩ አንስተውታል። ሲንጋፖር ስለሄድን ነው አንዱ ምናነሳት የትልቅ የትንሽ ጉዳይ አይደለም። ብልህ ከማንም ይማራል። የብልህ ትልቁ ነገር ካገኘው ነገር በሙሉ ይማራል፣ ለራሱ በሚሆን መልኩ ይማራል። ማንኛውም ሰው አንድ ቦታ ሄዶ ቡፌ ሲቀርብለት ለጤናው ተስማሚ የሆነውን ማንሳት ነው ያለበት፣ አለርጂም ይሆንበትም መተው ነው ያለበት። ስለዚህ እኛም ከተለያየ ቦታ ያንን መውሰድ አለበት። ቀደም እንዳነሳሽው አሁን በተለያዩ ውይይቶች የሚነሱ ነገሮች አሉ። ይሩቁን ትተን ከዛሬ 100 ዓመት ጀምሮ በተለያየ ጊዜ ያገኘናቸው እድሎች፣ እንደ ሀገር ያገኘናቸው እድሎች፣ ልክ እነዛ እድሎች ሲመጡ የተወሰነ ሰው ይቀልዳል፣ የተወሰነ ሰው ይቃወማል። ከዛ እድሎቹ ያልፋል፣ ያ እድል ያልፋል። ከዛ እንቆዝምና ከዛ ተመልሰን እሱ መሆን አልነበረበትም እንላለን። ሌላ እድል አሁንም ይመጣል። አሁንም እሱን ደግሞ እናሳልፋለን። እስከ ቅርብ በቅርብ እንኳን ከ83 በኋላ ያገኘናቸውን 5-6 እድሎች ብናይ 83 ላይ ልንጠቀምበት እንችል ነበረ፣ ግን አሁንም እሱን 97 ምርጫ ላይ የነበረን እድል አጠፋ ነው። አሁን 2010 መጣ እና እሱን አሳልፈን ነው በኋላ እንደገና መልሰን ቁጭ ብለን እሱ ላይ መሆን አልነበረበትም እገሌ ነበር ተጠያቂው እንላለን። አሁን እንደ ሲንጋፖር አይነት ሀገር ስንሄድ የምናየው ነገር የሆነ እድል ነበራቸው፣ ተጠቀሙበት። ያንን ለውጡን ያመጣው ሰው እኮ አንድ ሰው ነው። ሰው እንኳንስ በአንድ ሰው ሀሳብ የፈጣሪ ሀሳብ ናቸው በሚባሉ ቅዱሳት መጽሐፍት ሀሳብ እንኳን መስማማት እኮ አይችልም። በቃ መስማማት ግዴታ መሆን ስላለበት ነው በቃ መስማማት ያለብን። በቃ ለማደግና ለመለወጥ የግድ በሆነ ነገር ዙሪያ ከበን ከዛ መውጣት ስላለብን ነው መሄድ ያለብን። እያንዳንዷን እየተነተን በዚህ እና በዚህ
ልንል አንችልም። አሁን ያለንበት ነገር እሱን አይፈቅድም። በቃ ከዚህ መውጣት መቻል አለብን። የተዝናኖት ጊዜ ላይ አይደለንም ያለብን። የሆነ ዘመን ይኖራል ከአንድ ከአምሳ ዓመት በኋላ እሱን ምንልበት፣ ያኔ ኢኮኖሚው ተረጋግቷል፣ ማህበራዊ ጉዳዩ ብዙ ነገር ስለተረጋጋ የፀጉር ስንጠቃ ውስጥ ልንገባ እንችላለን። ወይም ድሮ እንደሚባለው በአንዲት የመርፌ እንትን ላይ ስንት መላእክት ይሽከረከራሉ የሚለው ነገር ላይ ልንነጋገር እንችላለን። አሁን ለእሱ የሚሆን ጊዜ የለን፣ ለእሱ አይደለንም አሁን ያለንበት ጊዜ። የሲንጋፖርን ስናይ እሱን አይደለም፣ በቃ መጀመሪያ ወጡ፣ ከዛ ምንም አልነበራቸውም፣ ከዛ ወጡ። ሲወጡ መስዋዕትነት ከፍለዋል፣ መሪዎች መስዋዕትነት ከፍለዋል። ከተለያየ ሀገር የመጡ ሀገራቸውን እንደውም ሲነግሩ ነበር ብዙ ቦታ የገንዘብ እርዳታ ሳይሆን የምንጠይቀው በጣም የተሻለ ሀሳብና በጣም የተሻሉ ሰዎች ነው የምናመጣው ሲሉ ነበር። ስለዚህ እሱን ወስደው አድገዋል። ስለዚህ አሁንም አገሬን እጠቅማለሁ ያለ ሰው ልክ እነሱ እንዳደረጉት ይምጣና ለአገሩ ይስራ። ምንም እኮ ለምሳሌ አንድ ትምህርት ቤት ውስጥ ማስተማርና ፖለቲካ ምንም አይገናኙ እኮ። ጥሩ መንገድ መስራትና ፖለቲካ እኮ አይገናኙ። በኮሚኒዝምም ጥሩ መንገድ ይፈቀዳል፣ በፊውዳሊዝምም ጥሩ መንገድ ይፈቀድ፣ በሁሉም እኮ በካፒታሊዝም ይፈቀድ። መንገዱ እኮ ጉዳይ አለ። ገበሬው ከበሬ እንዲላቀቅ ማድረግ ምንም ፖለቲካ አይደለም እሱ። በስንዴ ምርት ራስን መቻል ምንም ከየትኛውም ርዕዮተ ዓለም ጋር የሚያያዝ ጉዳይ አይደለም እሱ። እናቶቻችን አንድም እናት ከጤና ጣቢያ ውጭ እንዳትወልድና እንዳትሞት ብሎ መጨነቅ ይሄ ከምንም ርዕዮተ ዓለም ጋር አይሄድም። አገር ነው እዚህ ላይ ማዕከል የሚደረገው። እነሱም አገር ማዕከል አድርገው አገር እንዴት ነው የሚጠቀመው፣ ህዝባችን እንዴት ነው ይዘን የምንወጣው ብለው የተጨነቁ ሰዎች ናቸው አሁን የምናደንቃቸውን ሀገሮች የመጣው። እና መማር አለብን ግዴታ ነው። የዛሬ መቶ ዓመት የነበሩ ሰዎች አውሮፓ ሄደው ከአውሮፓ እንማር ብለው ብዙዎቹ ከአውሮፓ ለመማር ሞክረው ነበር። የሆኑ ሰዎች ቀልደው አሳልፈውታል። ቅድም እንደተባለው ከሆነ ጊዜ በኋላ ከጃፓን እንማር ብለው የተነሱ ሰዎች ነበር። እሱንም የተቀበላቸው ሰው አልነበረም። አሁን ከሲንጋፖርና ከኮሪያ እንማር እያልን ነው። ይህንንም ቀልዶ ማሳለፍ ይቻላል። ግን አሁን እንደ ድሮ አይደለም። እንደዚ አይነት ጊዜ ስለሌለ ቁምጭጭ ብለን ለፍተን የግድ አንድ ለመሆን ያለብን የግድ ስለሆነ ነው። በቃ አሁን መለየት አፎርድ አናደርግም። እሱን በምንም መልኩ አንችልም ማድረግ። ስለዚህ ህመሙን ችለን አንድ ነገር ከሌላ ነገር ጋር ሲኖር ያማል። ስለዚህ እሱን ህመም ችለን አገራችን የማሻገር ግዴታ እንዳለብን ነው ከነሱ ያየ ነው። በጣም አንዳንዶች እኮ እንደው የግለሰብ መብት የመንካት የሚመስሉ ነገሮች አሉ። አሁን ብዙ ቦታ አይታችሁ ከሆነ የቆሻሻ መጣያ ቅርጫቶች የሉም። ለምንድን ነው? ከብዙ ነገር በኋላ ሰዎች ቆሻሻን ቅርጫት መጣል ትተው ቆሻሻ ካላቸው ሰብስበው በቦርሳቸው በምን አድርገው ቦታው ላይ ውስጥ። ይሄ እኮ ዝም ብለን ስናየው ለምን ይሄማ የሰው መብት አይደል? የሆነ ቦታ መጣል አለበት እንል ይችላል። ግን አገር እንደዚህ ነው የሚያደርገው። መሬት መነጠቅ ያማል። አገር ግን እንደዛ ነው የሚያደርገው። ደሞዝን ቀንሶ አገርን ማገልገል ያማል። ግን እንደሱ ነው አገር የሚያደርገው። ይሄ ከመሪዎች ርዕዮተ ዓለም ጋር ምንም አይገናኝም። እንደዚህ ማድረግ ለማደግ ስለፈለጉ ነው እንደዛ ያደረጉት። እና እሱን አድርገን ህመሙን ታመን ብናልፈው አሁን ከፊታችን ኢትዮጵያ ሶስት ከዚህ በፊት ትውልዱ ሲጠይቃቸው የነበሩ ሶስት እድሎች ከፊታችን አሉ። አንዱ አገራዊ ምክክሩ ነው። ብዙ ጊዜ የምክክር ጥያቄ ይነሳ ነበር። ሁለተኛ የተሃድሶው ነው። ከዚህ ብዙ ታጣቂ በተለያየ አጋጣሚ ያለበት ሀገር ነው። ይህንን በተሃድሶ ኮሚሽን በኩል እንፍታው ማለት ከትከሻችን ብቻ ሳይሆን ከአእምሯችንም መሳሪያ እናውርድ እያለን በቃ ሀሳቦቻችን ራሱ ትጥቅ ይፍቱ። የእኛ ትከሻዎች ብቻ አይደለም እየታጠቁ ያሉት ሀሳቦቻችን ትጥቅ ናቸው። አላቸው፣ ጠመንጃ አላቸው። ጠላት ወዳጅ ብሎ በወታደራዊ መንገድ ነው ሰው ሁሉ እያሰበ ያለው። ያኛውን ሰው ጋር ሲነጋገር እየተወያየ ሳይሆን በቃ በዝረራ ማህበራዊ ሚዲያዎቻችን ማየት እንችላለን። በቃ ልክ ልኩን ነገረው ነው የሚባለው እንጂ ሀሳብ አቀረብ አይደለም። ይሄ አእምሯችን ትጥቅ ስላልፈታ እሱን በዲዲአር ወይም በዚህ በተሃድሶ በኩል እንጨርስ። አይ ብዙ በደል ነበረ እዚህ ሀገር የምንለውን ደግሞ በሽግግር ፍትህ በኩል እንዝጋ። እነዚህ ሶስቱ ያለፉ ችግሮቻችን መዝጊያ ነው። በዚህ ካልዘጋን እድሜ ልካችን በዛው ላይ ጭቃ እንደገባ ጎማ ስንሽከረከር መኖራችን፣ ያ ደግሞ ከጭቃው አይወጣም ጎማው ያልቃል እንጂ። እሱ እንዳንሆን ሶስት እድሎች ከፊታችን አሉ። እሱን ተጠቅመን ቶሎ ቅድም አምባሳደር ታዬ እንዳለው ከመተኮሻ ወደ ማረሻ እንመለስና እድገታችንን አስቀጥለን ልማታችንን አምጥተን ትርፍ ጊዜ ያኔ ሲኖረን ስለ ብዙ ፀጉር ስንጥቃቶች የምናወራበት እድል ይኖረናል። እና ከተለያየ ቦታ የሚሄዱም ብዙ ዳያስፖራዎች አሉ። ብዙ ሰዎች ለንግድም ለተለያዩ ነገር ይሄዳሉ።
እዛ ደርሰው ሲመጡ ተናደው ተቆጭተው መጥተው ቢያንስ መስሪያ ቤታቸውን ቢያንስ መንደራቸውን ቢያንስ አካባቢያቸውን ቢያንስ የሚሰሩበትን ቢሮ በመቀየር ቢጀምሩት አገር ትቀየራለች። ጥሩ ልብስና ጥሩ ጫማ ብቻ አይደለም ከውጭ አገር መምጣት ያለበት። ጥሩ ጥሩ ሐሳቦች የምናያቸውን በሙሉ አምጥተን መተግበር መቻል አለብን። እነሱ እኮ ዛሬ የበቀሉት ከሴኔጋል እኮ ነው ያመጡት ችግኝ። የዛሬ 40 ዓመት ከሴኔጋል አመጡ የተከሏቸው ዛፎች ናቸው ዛሬ። ስለዚህ ይመጣል። እንደዚህ ነው መምጣት ያለበት። ስንሄድ እንዲህ አይነት ነገሮችን አምጥተንም አገር ላይ አንድ አገር ነው ያለው። ብዙ ጎረቤት አገር አለን፣ ግን አንድ የትውልድ አገር ነው ያለን እና እሱ ላይ ምንም እንትን ውስጥ ሳንገባ በመስዋዕትነት አገር እንደሚሰራ በ60 ዓመት ውስጥ ነው ያየነው። 60 ዓመት ባልሞላ ጊዜ ውስጥ ያኔ የመሰለ ሀገር መስራት እንደሚቻል እና አንዳንዴ ትንሽ ማፈር አለብን። የ3000 ዘመን ብለን ከሲንጋፖር ጎን ስንቆም ለራሳችን ትንሽ አፍረት ሊሰማን፣ ትንሽ ልንዳንደድ፣ ትንሽ ከኩራታችን አንገታችን ሰበር ልናደርግ ይገባል። በዚህ ጊዜ ውስጥ የምንሰራንበት 1000 ዓመት መኖር ነው ወይ ቁም ነገሩ? ቁም ነገር ከሆነ የ60 ዓመት ጉዳይም በቂ ነው የሚለውም እንደነ ዱባይ ካሉ ሀገሮች ወስደን መማር እንዳለብን ነው ከዛ ያየ ነው። እና ይሄ የተንጸባረቀው ነገር በሙሉ ሌሎችም ሰዎች በየሰፈራቸው በየአካባቢያቸው ከሄዱት ሀገር እያመጡ በየልቅሶ ቤት በየሰርጉ ቤት መነጋገር መቻል አለባቸው። ለምንድን ነው የማናደርገው ብሎ ከንዴት የሚነሳ ውይይት ያስፈልገናል። እድሎቻችን ማባከን የለብን። አሁን ያለንም ነገር እድል ነው። እሱንም ማባከንን በኋላ ቁዘማ ውስጥ እንዳንገባ ነው። አመሰግናለሁ ዳንኤል። ሁላችሁንም በጣም አመሰግናችኋለሁ ጊዜያችሁን ስለሰጣችሁን። ማጋራት ደግነት ነው እንደኔ እይታ። ስለዚህ ጊዜያችሁን፣ ሀሳባችሁን ከዛም አይተን የመጣ ነው አለ፣ ግን የበለጠም ደግሞ እዚሁ ከእናንተም ኤክስፒሪየንስ እና ሪፍሌክሽን እኔ ራሴ በጣም ብዙ ተምሬበታለሁ። አመሰግናችኋለሁ ለቆይታችን። እንግዲህ ዋናው መልእክት ከዚህ ለሀገር እንትጋ በተሰማራንበት ባለንበት የሚል ነው። ለትውልድ እንስከን። አመሰግናለሁ።